ደለሩባ በማዲንጎ የቀብር ሰነ ስርዓት ላይ መሳቁ በጣም በአርቲስቶች ዘንድ ቁጣን እንዳስነሳና እንደዚሁም ደግሞ ጎሳዬ ተስፋዬ በዚሁ ዙሪያ ለታደለሩባ እንደዚህ አይነት መልእክትን አስተላልፏል ማለት ነው። በጣም የሚያሳፍር ነው። ማዲንጎ ወንድማችን ነው። ሁላችንም እንደ ወንድማችን የምናየው በጣም መልካምና ቅን ሰው ነው። ታደለሩባ ምን አስቦ እንደሆነ ላውቅ አልችልም። ምናልባት አዲስ አበባ ውስጥ አሉ ከሚባሉት ቁማርተኞች መካከል ታደለሩባ አንዱ ሊሆን ይችላል በማለት እንግዲህ ጎሳዬ ተስፋዬ እንደዚሁ በቁጣ ስሜቱን አስተላልፏል። እንደዚሁም ደግሞ የታደለሩባ ጓደኛ ብርሃኑ ተዘራ በታደለሩባ በጣም አሳፍሮኛል፣ በጣም አዝኜበታለሁ፣ ከሱ ይሄንን አልጠብቅም፣ ማዲንጎ ለሁለታችንም እንደወንድማችን ነው፣ እሱ ግን በቀብር ስነ ስርዓቱ ላይ ሲስቅ ተመልክቻለሁ፣ እሱን መሳቁን ትታችሁ እኔንም ሊያስቀኝ ሲሞክር እንደዚሁ ተመልክታችኋል፣ በጣም የሚያሳፍር ጉዳይ ነው በማለት እሱም እንደዚሁ ሀዘኑን ገልጿል ማለት ነው።